ሌክ አርጉ፣ ሼር አርጉ፣ ኮመንት አርጉ። ሰላም ለኢትዮጵያ። ላሴ ኮመንት ሼር ገረው ወይ አንድ ሙሉ ተሳፋሪ የጫነ ባቡር ከለንደን ወደ ታምብሪጅ ዌልስ እየተጓዘ ይገኛል። ሹፌሩ በማይክሮፎኑ በኩል ቀጣይ የሚወርዱበትን ፍርማታ ከነገራቸው በኋላ ለፍተሻ ትኬታቸውን እንዲያዘጋጁ መልእክቱን ያስተላልፋል። ከተሳፋሪዎቹ መካከል ዶክተር ሎዊስ ሼለር ይገኝበታል። ማክስ ከተባለው ወንድ ልጁ ጋር ወደ ቤታቸው እየተመለሱ ነው። ድካም ላይ የነበረው ሎዊስ ቀደም ሲል ማክስ በአሻንጉሊቶቹ ራሱን ያዝናናል። ሎዊስ ብዙም ሳይቆይ እንደነቃ እስካሁን ከለንደን አለመውጣታቸውን ሲመለከት ግራ ይገባል። ማክስ አባቱ መንቃቱን ሲመለከት አጋጣሚውን ሮክ ፔፐር ሲዘር እንዲጫወቱ ለመጠየቅ ይጠቀምበታል። ልክ መጫወት እንደጀመሩ ሉዊስ ስልክ ይደወልለታል። ያለበት ኮሊደር ድምፁ በጣም ስለሚረብሽ በደንብ እንዲሰማው ቦታ ይቀይራል። አንድ የስራ ባልደረባው ከባድ አደጋ እንደተፈጠረና ብዙ ታካሚዎች ወደ ሆስፒታላቸው እየመጡ እንደሆነ ይነግረዋል። በዚህም እርዳታው ያስፈልጋቸዋል። በስልክ ንግግሩ መሃል ሳራ የተባለች ሴት ከማክስ ጋር ስታወራ ይመለከታታል። ማክስ እየተጫወተ ባለበት ሰዓት ሳያስበው ቡናዋን ኮቷ ላይ ይደፋባታል። ሉዊስ ወደ ሳራ ሄዶ በቡናው ለተበላሸው ኮቶ ይቅርታ ይጠይቃትና የማሳጠቢያውን እንደሚሸፍን ይነግራታል። ሳራ ለቀልድ አዲስ ኮት እንዲገዛላት ትነግረውና ወዲያው ከሳቀች በኋላ ምንም ችግር እንደሌለው ትነግረዋለች። ሉዊስ እና ሳራ ማውራታቸውን ቀጥለው የበለጠ መግባባት ይጀምራሉ። ከቆይቶች በኋላ ማክስ የሳለውን ስዕል ለሳራ ሲያሳያት በጣም ታደንቀዋለች። በቀጣይ ሳራ ስልክ ይደወልላትና ትኩረቷ በንግግሩ ይወሰዳል። በተመሳሳይ ሰዓት ሉዊስ ከሌላ ተሳፋሪ የተበደረውን ጋዜጣ ይገልጻል። ጨዋታ ላይ የነበረው ማክስ ደግሞ ጃን ክሊሞቭስኪ የተባለ አስማተኛ በሲጋራ የሚሰራውን አስማት ይመለከታል። ከተወሰኑ ሰከንዶች በኋላ ማክስ በጃን ፊት በመደናገጡ ወደ አባቱ ተመልሶ ይዞራል። በቀጣይ ተቆጣጣሪው ትኬቶቹን ቼክ ለማድረግ ይመጣል። የጃን እጅ ላይ ሲጋራውን ሲመለከት እንዲጥለው ያዘዋል። በመካከላቸው ግን አለመግባባት ይፈጠርና ሁሉም ተሳፋሪዎች ነገሩን በትኩረት መመልከት ይጀምራሉ። በስተመጨረሻ ግን ጃን ሲጋራውን ይጥለውና ካሉበት ወንበር ትኬት ስላልነበረው ይሄዳል። ማክስ በሌላ በኩል በድጋሚ መጫወቻውን ያነሳና ከወንበራቸው ጎን ያለው በር ላይ መጫወት ይጀምራል። አባቱ አደገኛ ሊሆን እንደሚችል ቢያስጠነቅቀውም ማክስ አልሰማ ይለዋል። ድንገት ግን የባቡሩ ፍጥነት ሲጨምር በሩ ይከፍታል። ሉዊስ እንደ አጋጣሚ ልጁ ከመውደቁ በፊት በሰዓቱ ደርሶ ይጎትተዋል። ሉዊስ በድንጋጤ ማክስ ላይ ይጮህበትና መጫወቻውን በሙሉ ወስዶበት አርፎ እንዲቀመጥ ያስጠነቅቀዋል። ሉዊስ ትንሽ ከተረጋጋ በኋላ ልጁን ያቅፈውና በተረጋጋ መንፈስ ካሁን በኋላ ሲጫወት በጥንቃቄ እንዲሆን ይመክረዋል። በዚያው ሰዓት ተቆጣጣሪው ትኬታቸውን ቼክ ለማድረግ ይመጣል። ተቆጣጣሪው በተጨማሪ ልጁን ደህንነት ያለበት ወንበር ላይ እንዲያስቀምጠው ይነግረዋል። ሳራ ጣልቃ በመግባት ከዚህ ይልቅ የበሩን ቁልፍ ማጥበቅ ላይ እንዲያተኩሩ ትነግረዋለች። ተቆጣጣሪው ሳራ የማክስ እናት ከሆነች ሲጠይቃት ማክስ በፍጥነት እናቱ በሕይወት እንደሌለች ይናገራል። በተመሳሳይ ሰዓት ባቡሩ ጉዞውን ይቀጥልና የተሳፋሪዎቹ ቁጥር መቀነስ ይጀምራል። በአንደኛው ፌርማታ ላይ ሉዊስ አንድ ሰውዬ መጀመሪያ እቃ ይዞ ሲወርድ ከዛ ግን ተመልሶ ሲገባ ይመለከተዋል። ሁኔታው አጠራጣሪ ሲሆን ሉዊስ እና ማክስ ለተወሰኑ ቆይቶች እንቅልፍ ይወስዳቸዋል። በዛ ወቅትም የሆነ ሰው ተቆጣጣሪውን ያጠቀዋል። በቀጣዩ ፌርማታ ላይ ሉዊስ ከተኛበት ሲነቃ ባቡሩ ውስጥ የቀሩት ብቸኛዎቹ ሰዎች እንደሆኑ ይመለከታል። ንግግራቸውን እንደቀጠሉ ሳራ በቅርቡ ከፍቅረኛዋ ጋር እንደተለያየችና ጓደኞቿ አይምሮዋን ቀለል እንዲላት ብለው ፓርቲ እንዳዘጋጁላት ትነግረዋለች። ሉዊስ ምስጋና ስለሌለው ስራው ቅሬታ ያቀርባል። ሳራ ኮቷ ላይ ያለው ቡና ምንም አለቅ ስላላት አሳጥብልሻለሁ ያላትን እንዳረሳችው ትነግረዋለች። ይህንን ምክንያት ተጠቅማ ስልኳን ለሉዊስ መስጠት ፈልጋ እንደሆነ ያስታውቅባታል። በቀጣይ አረፍ እንዲልና መውረጃቸው ሲደርስ እንደምትቀሰቅሰው በመናገር ሙዚቃ ለማዳመጥ ኤርፎን ታደርጋለች። ከተወሰኑ ቆይቶች በኋላ ሉዊስ ባቡሩ ድንገት ሲቆም ተሰምቶት ይነቃል። በመስኮቱ በኩል ሲመለከት አንድ ወፍራም ጃኬት የለበሰ ሰውዬና ሀዲድ ላይ የተጎዳ ሰው ይመለከታል። ባቡሩ በድጋሚ መንቀሳቀስ ሲጀምር ሉዊስ ለሳራ መጣው ብሏት የተመለከተውን ነገር ለማመልከት ወደ ተቆጣጣሪው ያመራል። ወደ አንደኛው ክፍል ሲገባ ያለ ትኬት እየተጓዘ የነበረው ጃንን ያገኘውና ወደ ተቆጣጣሪው ሲያመራ የትም ሊያገኘው አልቻለም። ማንኳኳቱን የሰማው ሌላኛው ተሳፋሪ ፒተር ካርሚኬል ምን እየተፈጠረ እንደሆነ ይጠይቀዋል። ሉዊስ በምላሹ ሀዲዱ ላይ የተጎዳ ሰው እንዳለና ተገጭቶ እንደሚሆን ጭንቀቱን ያጋራዋል። ይሄ ደግሞ ለተቆጣጣሪውና ለሹፌሩ መነገር አለበት። ፒተር ግን ጉዳዩ ብዙም ሳያስደነግጠው ዝም ብሎ አምቡላንስ እንዲደውል ብቻ ይነግረዋል። ሉዊስ ከደወለ በኋላ ወደ ማክስና ሳራ ይመለስና ጨዋታ እየተጫወቱ ነበር።
በስተመጨረሻ የሚወርዱበት ፊርማቴ ደርሱና ለመውረድ ይዘጋጃሉ። ሉዊስ ወደ ሌላኛው ተሳፋሪ ኤሌን ሚድልተን ይሄድና ሹፌሩም ሆነ ተቆጣጣሪውም ካየች ይጠይቃታል። መልሷ ግን አላየሁም ነበር። ለስንብት በሚዘጋጁበት ወቅት ሳራ ስማቸው ትለውና ስልክ ቁጥሯን እንደሰጠችው ታስታውሰዋለች። በኋላ ግን ባቡሩ ሳይቆም ይቀራል። ሉዊስና ሳራ ማክስን ከኤሌን ጋር በማስቀመጥ ወደ ሹፌሩ ያመራል። በመንገዱ ላይ ለስራ ባልደረባው ደውሎ ትንሽ እንደሚያረፍድ ያሳውቀዋል። በቀጣይ ወደ መቆጣጠሪያው ክፍል ያመራና ወደ ሹፌሩ ደውሎ አንድ ፌርማታ እንደረሰ ያሳውቀዋል። የሹፌሩ ድምፅ ግን መጀመሪያ ካለው ተቀይሮ ስንት ተሳፋሪ እንደቀረ ይጠይቀዋል። ሉዊስ በምላሹ 6 እንደሆኑ እንደነገረው ወዲያው ንግግራቸው ይቋረጣል። የተቆጣጣሪው እቃዎች በሚፈትሽበት ወቅት ሉዊስ ቁልፉን ያገኘውና የባቡሩን በር ለመክፈት ቢሞክርም እምቢ ይለዋል። ፒተር ይህንን ሲመለከት ችግር መፍጠሩን ከቀጠለ ፖሊስ እንደሚጠራበት ያስጠነቅቀዋል። ሉዊስ በንዴት ሹፌሩ ፌርማታቸውን እንዳሳለፈባቸው ይነግረዋል። በዛው ሰዓት ጆሮ በሚያደነቁር ክላክስ ይረብሻሉ። ሉዊስ ወደ መቆጣጠሪያው ክፍል ያመራና የድንገተኛውን ፍሬን ሊስቦ ይሞክራል። ፒተር ሊያስቆመው ቢሞክርም ሉዊስ ይገፈዋል። ፒተር በቀጣይ የሱኑን ፌርማታ እንዳሳለፈበት ሲገነዘብ ሌላ የድንገተኛ ፍሬን ይጫናል። ነገር ግን ሁለቱም ፍሬን አልሰሩም። ባቡሩ ፍጥነቱን ጨምሮ ሉዊስ የሆነ ችግር እንዳለ በመጠራጠር ሌላ የድንገተኛ ፍሬኖቹን ለመጫን ይሞክራሉ። የትኛቸውም ግን ሊሰሩ አልቻሉም። በዚህ ወቅት ጃን ይቀበላቸውና ምን እየተፈጠረ እንደሆነ ግራ ተጋብተዋል። ሉዊስ ፍሬኖቹ ምንም ፕሬዠር ስላልነበራቸው መጀመሪያ ላይ የተመለከተው ሰውዬ አበላሽቶት ሊሆን እንደሚችል ይጠራጠራል። ፒተር ድንገት ያ ሰውዬ የለበሰው ተመሳሳይ ጃኬት እንደለበሰ ይመለከታል። ጃን በምላሹ የለንደን አንደርግራውንድ ጽዳት ሰራተኛ እንደሆነና ምንም አይነት ፍሬን እንዳልነካ ይናገራል። እንደውም ሊሆን የሚችለው በሹፌሩ ፋንታ ባቡሩን እየነዳው ያለው ሰውዬ እንደሆነ ሲነግራቸው ቡድኖቹ በጣም ይደነግጣሉ። ፒተር ለህዝብ ትራንስፖርት ፖሊስ ሲደውል ሉዊስ ይሄ ባቡር በሁለት መንገዶች እንደሚሰራ ያስታውሳል። ይህም ማለት በሌላኛው የባቡሩ ጥግ የሚሰሩ ፍሬኖች ሊኖሩ ይችላሉ ማለት ነው። ሉዊስ በሮቹን በድጋሚ ለመክፈት ቢሞክርም ቁልፎቹ ሊሰሩለት አልቻሉ። ይህንን ሁሉ ጊዜ እንዳልተቆለፈ ይመለከታሉ። ተሳፋሪዎቹ ባዶ ወደ ሆነው የሾፌሩ መቆያ ይገቡና ባቡሩ የመጨረሻውን ፌርማታ ፍጥነቱን በመጨመር ያልፈዋል። ሉዊስ ፍሬኑን ለመፈለግ በሚሞክርበት ወቅት ሳያስበው ክላክሱን በመጫኑ ባቡሩን ለሚቆጣጠረው ሰው ያሉበትን ቦታ ይጠቁመዋል። ሁለቱም ማዘዣዎችን ቢሞክሩም መጨረሻ ላይ ባቡሩን ማቆም እንደማይችሉ ይገነዘባሉ። ፒተር ፖሊሶቹ የሐዲዱን ኃይል ስለሚያቋርጡት እነሱን እንዲታገሱ ይነግራቸዋል። ነገር ግን ሉዊስ የባቡሩ ኃይል የነዳጅ መሆኑን ሲመለከት በቀላሉ እንደማይቆምላቸው ያውቃል። በቀጣይ አንድ የእጅ ፍሬን ሲያገኙ የሚሰራ ይመስላል። ባቡሩ በሰዓት ከ80 ወደ 50 ማይል ፍጥነቱን ይቀንሳል። ተሳፋሪዎቹም ይሄ ስለተሳካላቸው ደስተኛ ነበሩ። ነገር ግን ባቡሩን እየተቆጣጠረው ያለው ሰውዬ ፍጥነቱን በድጋሚ ጨምረውና ፍጥነቱን በሰዓት ወደ 100 ማይል ይጨምረዋል። ድንገተኛ ፍጥነቱም እሳት እንዲፈጠር ያደርጋል። ፒተር ድጋሚ ጃንና ሉዊስን ሊያስቆማቸው ቢሞክርም በምላሹ ፒተር በቦክስ ይመታል። ተሳፋሪዎቹ ወደ ኮሊደሩ ከተመለሱ በኋላ ሉዊስ የፒተርን ቁስል ያይለታል። ኤሌን በዛው ሰዓት ወደ አንድ መሻገሪያ እየተቃረቡ እንደሆነ ትመለከታለች። ፖሊሶቹ ካልተባበሯቸው ባቡራቸው መስመሩን ስቶ ሊከሰከስ እንደሚችል ትነግራቸዋለች። ፒተር በድጋሚ ለፖሊሶቹ ደውሎ እንዲረዷቸው ለመጠየቅ ይሞክራል። ባቡሩ ብዙም ሳይቆይ ወደ መሻገሪያው እየተቃረበ ይመጣና ተሳፋሪዎቹ ከመጸለይ ውጪ አማራጭ አልነበራቸውም። ነገር ግን ባቡሩ አንድ መኪናን ይጨፈልቅና በሙሉ ፍጥነት ጉዞውን ይቀጥላል። አርፍደው የደረሱት ፖሊሶቹ ምንም ማድረግ አልቻሉም። ከዚህ ግጭት በኋላ ኤሌን እያመማት ይመጣል። ሉዊስ ልብ ድካም እንደያዛት በማወቁ ለ10 ደቂቃ ያክል ወደ ነፍሷ ሊመልሳት ይሞክራል። በስተመጨረሻ ሉዊስ ኤሌንን ትቶ ወደ መቆጣጠሪያው ክፍል እንዲሄድ ቡድኖቹ ያሳምኑታል። ሉዊስ እና ጃን ባገኙት ነገር በሙሉ በሩን ለመስበር ቢሞክሩም ንቅንቅ ያለ ነገር አልነበረም። ሉዊስ በኋላ ላይ ግን እንደምንም የመጀመሪያውን በር መስበር ቻለ። ተንጠራርቶ ወደ ውስጥ እንደገባ ተቆጣጣሪው ታንቆ መሞቱን በማየቱ ይደነግጣል። ሉዊስ ቀጣዩን በር እያንኳኳ ለኢንጂነሩ በሩን እንዲከፍተው ይጮህበታል። ምንም ምላሽ ስላላገኘ በመስቶቱ በኩል ሲመለከት ጥቁር ሄልሜት ይታየዋል። ይሄ ሄልሜት የመጀመሪያው ትዕይንት ላይ ከባቡሩ ወርዶ መልሶ የገባው ሰውዬ ሄልሜት እንደሆነ ያስተውላል። ሉዊስ ልጅ እንዳለው በመናገር ሰውየው እንዲያስንለት ለማድረግ ይሞክራል። ሰውየው ግን ምንም መልስ አይሰጠውም። ሉዊስ በንዴት መስታወቱን በእሳት ማጥፊያውና መፍለጫው ለመስበር ቢሞክርም ሊሰበርለት አልቻለም። በዛው ሰዓት ይህ ምስጢራዊ ሰውዬ ክላክሱን በተደጋጋሚ በመንፋት ሉዊስ ለመስበር የሚያደርገውን ሙከራ ያስቆመዋል።
ጃን ተረጋግተው ማድረግ ያለባቸውን ነገር ማሰብ እንዳለባቸው ይናገራል። ሳፋሪዎቹ ወደ ወንበራቸው ይመለሱና ፒተር ፖሊሶቹ ሀዲዱ ላይ ያገኙት አስክሬን ትክክለኛው ሹፌር እንደሆነ ማረጋገጫ ይነግሯቸዋል። ሉዊስ አንድ ሰውዬ ወደ ለንደን ድልድይ ጉዞ ለማድረግ ሲገባ እንደተመለከተውና እርግጠኛ ሆኖ መናገር የሚችለው ነገር ሹፌሩን በማነቅ የድንገተኛ ፍሬኑን ከሳቡ በኋላ የሹፌሩን ክፍል እንደተቆጣጠረው ነው። ፒተር ተመሳሳይ አደጋ ከ30 ዓመት በፊት እንደተፈጠረ ያስታውስና ባቡሩ ፌርማታው ጋር በመቆም ፋንታ ፍጥነቱን ጨምሮ ይጋጫል። ሹፌሩና አርባዎቹ ተሳፋሪዎች ሕይወታቸው ያልፋል። አንዳንድ ሰዎች ሹፌሩን ሆን ብሎ አደጋውን እንደፈጠረው ይናገራሉ። ሄልሜቱን ያደረገው ሚስጥራዊ ሰውየውም በተመሳሳይ ሁኔታ ሕይወቱን ማጥፋት ፈልጎ እንደሆነ ይገምታሉ። ከተወሰኑ ቆይቶች በኋላ ሳራ ጠቃሚ የሆነ መረጃ ለማግኘት የባቡሩን ማኑዋል ማንበብ ትጀምራለች። የባቡሩን ሀዲድ መጨረሻ እስኪደርሱ ድረስ 20 ደቂቃ ብቻ ይቀራቸዋል። ጃን በመሃል ሰውየውን በግድ ለማስወጣት አጠገቡ እሳት እንዳያይዙ ሀሳብ ያመጣል። ፒተር ግን ይሄ የነዳጅ ባቡር ስለሆነ ባቡሩ ሊጋይ እንደሚችል ያስጠነቅቀዋል። ሳራ ሁለቱን ባቡሮች የሚያያይዘው ከፕለር እንደሆነ ስታነብ ንግግራቸውን ታቋርጣቸዋለች። በስልጠና ኢንጂነር የነበረው ጃን ይሄ መንገድ እንዴት እንደሚሰራ ያስረዳቸዋል። ሳራና ጃን ባቡሮቹን በማላቀቅ ፍጥነቱን ለማቆም ይወስናሉ። ሌሎቹም ሀሳባቸውን ይደግፏቸዋል። ከፕለሩ ግን ምቹ ያልሆነ ቦታ ላይ በመሆኑ ጃን ውጭ ወጥቶ ከፕለሩን በእጁ ከማላቀቅ ውጭ አማራጭ አልነበራቸውም። ፒተር ግን ቢያንስ ክሮሄስት እስኪደርሱ መጠበቅ እንዳለባቸው ይናገራል። እዚህ ቦታ ላይም ባቡሩ በተፈጥሮ መንገድ ፍጥነቱን እንዲቀንስ ያደርገዋል። ጃን ሰውየው የባቡሩን ፍጥነት እንደማያቆመው እርግጠኛ እንደሆነ ሲናገር፣ ፒተር ካለበለዚያ ባቡሩ መስመሩን እንደሚስት ያስረዳዋል። ጃንም በሐሳቡ ተስማምቶ ክሮኸርስት ከመድረሳቸው በፊት የተወሰነ መጠጥ ይጠጣሉ። በቀጣይ ወደ ተልዕኮ ለመሄድ ይዘጋጃል። ጃን እንደወጣ ከባድ ንፋስ ለትንሽ ሊጥለው ይደርሳል። ከፕለሩ ጋር እንደምንም ቢደርስም ለማላቀቅ ግን ከባድ ነበር። ሉዊስ እጁን ዘርግቶ ጃን ለማስገባት ሲሞክር ሳራ ከፊታቸው ዋሻ እየመጣ እንደሆነ ታስጠነቅቃቸዋለች። ሉዊስ ግን በሰዓቱ ዋሻው ጋር ከመድረሳቸው በፊት ጎትቶ ሕይወቱን ያተርፍለታል። ጃን የተነሳው የእጅ አጥንቱ ተሰብሮ ሲሆን ባቡሩ ሳይጠበቅ መሃል ዋሻ ውስጥ ይቆማል። ፖሊሶቹ ለካ አሸዋ በመጠቀም ባቡሩን ለማቆም ወስነው ነበር። ነገር ግን ዋሻው አንድ ባቡር ብቻ የሚያሳልፍ ቀጭን መንገድ በመሆኑ በሩ እንዴትም ሊከፈትላቸው አይችልም። ሉዊስ ልጁ ማክስ ቀዳዳው እንደሚያሳልፈው ቢገነዘብም ማክስ ጨለማ ዋሻ ውስጥ ብቻውን እንዳይልቀው ይለምነዋል። ሉዊስ ልጁን ምንም ያክል ማዳን ቢፈልግም ባቡሩ በድጋሚ መንቀሳቀስ ሲጀምር እድላቸው ያመልጣቸዋል። የሀዲዱ መጨረሻ ጋር ለመድረስ 10 ደቂቃ ብቻ ስለቀራቸው ጃን ካፕለሩን ለማጋየት ሀሳብ ይሰጣል። ነገር ግን ምንም አይነት ፍንጭ የላቸውም። በድንገት ሉዊስ ሀሳብ ይመጣለትና የእሳት ማጥፊያ እቃውን ክፍተቱ ላይ ከሻንጣዎቹ ጋር በማስቀመጥ በእሳት ያያይዘውና ይፈነዳል ብሎ መጠባበቅ ይጀምራል። ተሳፋሪዎቹ ከወንበሮቹ ስር ይደበቁና ይሳካል ብለው ተስፋ ያደርጋሉ። ፍንዳታው ቢፈጠርም ባቡሮቹ ግን አልተላቀቁ። ኃይሉ ቀዳዳ በመፍጠሩ ግን አሁን ከውስጥ ሆነው ካፕለሩን መታገል ይችላሉ። በእጁ ለማላቀቅ ቢሞክርም ግለቱ ሊያስጠጋው አልቻለም። ፒተር መፍለጫ ይዞ በመምጣት ተባብረው ባቡሩን ማለያየት ቢችሉም ፒተር ሚዛኑን ስቶ ቀዳዳ ውስጥ ይወድቃል። ጃንና ሳራ ወደ እጅ ፍሬኑ ክፍል ያመሩና የባቡሩን ፍጥነት ለመቀነስ ይሞክራሉ። በሌላ በኩል ግን ሉዊስ አካባቢው የነበረው እሳት በመቀጣጠሉ ትልቅ ፍንዳታ ይፈጠራል። ሉዊስ ቀድሞ ሲዘል ሹፌሩ የነበረበት ባቡር ግን ሙሉ ለሙሉ ይጋይና እነ ሳራ ደግሞ የባቡሩን ፍጥነት መቀነስ ቻሉ። ሉዊስን ውጪ ከወጡት በኋላ ራሱን ከሳተበት ይመለስና የእርዳታ ሄሊኮፕተር ይደርስላቸዋል። የተረፉት ተሳፋሪዎች እርዳታ ስለመጣላቸው በጣም ደስተኛ ነበሩ። የሚስጥራዊ ሹፌር ማንነት ግን ሳይታወቅ ለዘላለም ሚስጥር ሆኖ ይቀራል።